ጋር ልጄ ወገንዘመ አይደለኛ አጥተነኝም ከጄ። ሰላም ሰላም ውድ ተማሪዎች እንዴት ናችሁ? ይህ በአሸራ አካዳሚ የሚቀርብላችሁ የ10ኛ ክፍል ኬሚስትሪ ትምህርት ነው። እንግዲህ በባለፈው ሌሰን 9 ላይ እንደምታሳውቱት Unit 5 Metal and Nonmetals በተመለከተ የመጨረሻውን ሌሰን ስለ ሰልፈር እና ክሎሪን ተመረናል። Occurrence of sulfur, occurrence of chlorine, properties of sulfur, properties of chlorine, extraction of sulfur and extraction of chlorine በተመለከተ ዲስከስ አድርገናል። እንግዲህ ባለፈው እንደነገርኳችሁ በዛሬው ሌሰናችን ሌሰን 10 ላይ ኤክሰርሳይዞች ነው የምንሰራው። አጠቃላይ መጣፋቹ ላይ ያሉ ኤክሰርሳይዞች from exercise 5.1 ጀምሮ እስከ review exercise ያሉትን ኤክሰርሳይዞች It's so simple, it's not calculation. It's a matter of theory, it's theory, no? So, በጣም ቀላል ናቸው። ምናልባት ጥያቄዎቹን በትክክል አንደርስታንድ አድርጋችሁታል ወይስ አላደረጋችሁትም የሚለውን አንድ ጋር ያያየን የምንሰራው ይሆናል ማለት ነው። እንግዲህ let's start from exercise 5.1. ከኤክሰርሳይዝ 5.1 ጀምሮ ያሉትን ጥያቄዎች ነው የምንሰራው። Question number 1 ላይ ምንድነው የሚለው? Aluminum is the most abundant metal ይላል. Yes. But it is of the secondary importance next to iron in terms of consumption. በconsumption ወይም በፍጆታ ደረጃ ደግሞ ከአይረን ቀጥሎ ሁለተኛው ነው። Why ነው? ለምንድን ነው? Okay, በconsumption ደረጃ ከአይረን ቀጥሎ ሁለተኛው ነው። ለምንድን ነው? እንግዲህ እንደምታሳውቱት መልሳችን ምንድን ነው ሊሆን የሚችለው? Production of aluminum needs what? Is consumption of electrical energy or electric energy. እንግዲህ አልሙኒየም ፕሮዲውስ ለማድረግ በኤሌክትሮሊሲስ ነው አይደለ? ስለዚህ የምን ፍጆታ አለ ማለት ነው? Consumption of what? Electric energy አለ. Which increases what? Its cost. እንግዲህ electric energy ተጠቀም ማለት ኮስት ምን ያደርጋል? ኮስት ኦፍ ፕሮዳክሽኑን ይጨምራል አይደለ? ስለዚህ አልሙኒየም ማቴሪያልስ are expensive and their cost limit what? their consumption ለዚህ ነው እንግዲህ consumption-ን limit የሚያደርገው። አልሙኒየም ማቴሪያል በጣም ኤክስፔንሲቭ ነው and their cost ምን ያደርጋል? limit their what? consumption-ን limit የሚያደርገው ለዚህ ነው። አንደኛ የሚያልሆነው እንደው in terms of consumption በሁለተኛ ደረጃ ነው። ምክንያቱም እንግዲህ አልሙኒየምን extract ለማድረግ electrolysis ተጠቅመን ምን ስለሚፈጅ ማለት ነው በጣም electrical energy ይፈጃል። so electrical energy ይፈጃ ማለት cost ምን ያደርጋል ማለት ነው? ይጨምራል። so aluminum materials expensive and their cost limit their consumption እንግዲህ consumption-ን limit የሚያደርገው ምንድነው? cost ነው ማለት ነው ወይም ዋጋው ነው ማለት ነው። let's come to question number 2. question number 2 cryolite. you know cryolite is a mixture of sodium aluminum and chlorine is added to aluminum oxide. aluminum oxide to reduce what? its melting point. ለምንድነው አልሙኒየም ኦክሳይድ ላይ ኤክስትራክሽን ኦፍ አልሙኒየም ጊዜ ክራዮላይት አድ እናደርጋለን? ለምን ሜልቲንግ ፖይንቱን ከ2045 ወይም ከ2045 ዲግሪ ሴልሺየስ ወዴት? ወደ 100 ዲግሪ ሴልሺየስ ምን ለማድረግ? ለመቀነስ። so what is ወይም why is ወይም why it is required to reduce the melting points of aluminum. ለምንድነው ሜልቲንግ ፖይንቱን ከ2045 ዲግሪ ሴልሺየስ ወደ 100 ዲግሪ ሴልሺየስ መቀነስ ያስፈልገው? ለምንድነው? ዋናው ፐርፐዙ የክራዮላይት ምንድነው ነው ብለናል? ሜልቲንግ ፖይንቱን ለመቀነስ ነው ብለናል አይደለ? ስለዚህ ሜልቲንግ ፖይንቱን መቀነስ ያስፈልገው ለምንድን ነው ነው? ኦኬ ጥያቄው አንሰር ዩ ኖ ዛት ክራዮላይት ኢዝ አድድ ቱ አልሙኒየም ቱ ሬዲዩስ ዋት ኢዝ ሜልቲንግ ፖይንት። እንግዲህ ሜልቲንግ ፖይንቱን ለመቀነስ ነው ብለናል ከ2045 ቱ 1000 ዲግሪ ሴልሲየስ። ያ ማለት ሬዲዩሲንግ ዘ ሜልቲንግ ፖይንት melting point ን reduce አደረግን ማለት ምንድነው የሚያመለክተው? simplify what? decreasing electrical consumption. okay melting point ን ቀነስ ነው ማለት electrical consumption አችንን በሌላ አባባል ምን አደረግን ማለት ነው? ቀነስን ማለት ነው። okay which in turn what? decrease the cost. ስለዚህ አንዱ ዋናው ፐርፐዙ ምንድነው? electrical consumption አችንን ለመቀነስ። electrical consumption አችን ወይንም ደግሞ electrical consumption አችን ቀነስ ማለት ኮስታችንን ምን አደረግን ማለት ነው? ቀነሰ ማለት። ስለዚህ አላማው ኤሌክትሪካል ኮንሰፕሽን ወይም ኮስትን ምን ለማድረግ ነው? ለመቀነስ ነው። ሜልቲንግ ፖይንቱ ቀነሰ ማለት ሃይ በሆነ ሰዓት ሜልቲንግ ፖይንቱ የሚወስድብን ኤሌክትሪካል ኢነርጂ በጣም ሃይ ነው አይደል? የምንጠቀመው ኤሌክትሪክ ነገር ግን ሜልቲንግ ፖይንቱን ወደዚህ ቀነሰ ነው ማለት ከ2045 ዲግሪ ሴልሺየስ ወደ 100 ቀነሰ ነው ማለት። ስለዚህ ኤሌክትሪካል ኮንሰፕሽናችን ምን ያደርግልናል? ኦኬ ይቀንስልና ነው ኤሌክትሪካል ኮንሰምፕሽናችን ቀነሰ ማለት ኮስታችን ምን ማለት ነው? ቀነሰ ማለት ነው። this is the purpose እንግዲህ አላማው ይሄ ነው። question number 3
Write the balanced chemical equations, okay, for the dissociation of aluminium oxide in molten state. እንግዲህ በአልሙኒየም ኦክሳይድ in molten state ላይ dissociationን ላይ balanced equationን ጻፈን ነው እንግዲህ dissociate አድርገን እዚህ ጋር አልሙኒየም አይን እዚህ ጋር ኦክሲጅን አይን አለ so በዚህ መልኩ ምን እናደርጋለን balanced የሆነ ጻፈን ነው like this እንደዚህ መጻፍ ይቻላል so simple. Question number 4 ላይ identify the ions that move the cathode. እንግዲህ ወደ አይን እንግዲህ identify the ions አይኑን identify አድርጉ ነው ማለት ወደ ካቶዱና ወደ አኖዱ ሙቭ የሚያደርገውን አይን አይደንቲፋይ አድርጉ ማቼ during the electrolysis of what molten aluminum oxide. okay, በmolten aluminum oxide ጊዜ ወደ አኖዱ የሚሄደው አይንና ወደ ካቶዱ የሚሄደው አይን ለዩ ነው። then ሁለተኛው ጥያቄ write the half of the reaction ወይም the half reaction in the cathode reaction the anode reaction እና overall reactionu min adergu leyu no identify adergu no selezi yin sinsara wede malsu sinmata ngide wede anodu weyim oxidation yemikeyedbet malat no anode wedeza migrate yemiyadergaw yetinyaw ayen no wede cathode yemiyadergaw yetinyaw ayen no kezan overall reactionu tsafun no ngide iziga carbon graphite electrode nta takman siga manallen oxygen no malat no iziga oxygen allen okay is minus 2 የነበረ ኦክሲዴሽን ነምበር ወደዚህ ሲመጣ ግን የኦክሲጅን ኦክሲዴሽን ነምበር እንግዲህ ተመልከቱ እዚህ ጋር ካርቦን ዳይኦክሳይድ ጋዝ እና 12 ኤሌክትሮን አለ። ስለዚህ አኖዱ ምንድነው የሚሆነው ካርቦን ወይም ግራፋይት ኤሌክትሮድ ማለት ነው። ኦክሲጅን እዚህ ጋር ካርቦን ዳይኦክሳይድ ይፈጠራል። ኦኬ ኦክሲጅን እስ ካርቦን ዳይኦክሳይድ ይፈጠራል። ስለዚህ ኦክሲዴሽን ነምበር የኦክሲጅን ከማይነስ 2 እዚህ ጋር ወዴት ነው የሄደው ማለት ነው ከማይነስ 2 ወደ ማይነስ 4 ነው የሚሆነው። ስለዚህ ካቶድ ሪአክሽን ላይ ደግሞ እዚህ ጋር ስናየው ሶ መጀመሪያ ላይ ኦክሲዴሽን ነው የሚካሄደው አኖድ ላይ እንደምታዩት ካቶድ ላይ ደግሞ ሪዳክሽን እዚህ ጋር አልሙኒየም እዚህ ጋር ወደ 0 ነው ከ3 ወደ 0 ሄዷል። ስለዚህ እንግዲህ ወደ አኖድ እና ወደ ካቶድ የሚሄደው ማን ነው ካቶድ ላይ እዚህ ጋር አልሙኒየም አለ አኖድ ላይ ደግሞ እዚህ ጋር እንደምታዩት ካርቦን ኦክሲዴሽን ነበር ከ0 ወደ ሄዷል። ኦኬ ኦክሲዴሽን ነምበር ወደ ፕላስ 4 ሄዷል ማለት ነው። አኖዱ ላይ ምን አለ ኦክሲዴሽን ከሄዳል ካቶዱ ላይ ደግሞ ሪዳክሽን ከሄዳል። በዚህ መልኩ ኦቨርኦል ሪአክሽኑ ወይንም ደግሞ ሴል ሪአክሽኑን ጻፉ ነው። እንደምታዩት እዚህ ጋር ሪአክታንት ሳይድ ላይ አለ አልሙኒየም አለ ይሄው ሪአክታንት ያለውን ሪአክታንት ፕሮዳክት ያለውን ፕሮዳክት ግን ካንስል የሚሆን አለ እዚህ ጋር ሪአክታንት ሳይድ 12 ኤሌክትሮን አለ እዚህ 12 አለ ይሄ ምን እናደርጋለን ካንስል እናደርጋለን። ሶ አልሙኒየም ኦክሲጅን እዚህ ጋር ካርቦን እዚህ ጋር ሪአክታንት ሳይድ ያሉ ናቸው በመሆኑ ፕሮዳክት ሳይዱ ደግሞ እዚህ ጋር አልሙኒየም አለ እዚህ ካርቦን ዳይኦክሳይድ አለ። ኦኬ እዚህ ካርቦን ዳይኦክሳይድ አለ ይሄን ይመስላል ማለት ነው። እንግዲህ ኦቨርኦል ሪአክሽን ወይንም አልሙኒየም ኦክሳይድ አለ እዚህ ጋር ይሄንን እንዳለ ብሳውት አልሙኒየም ኦክሲጅን አንድ ጋር ምን ይሆናል አልሙኒየም ኦክሳይድ ወይንም ማለት ነው። እንግዲህ ሁለተኛው ወይ እንደገና እዚህ ጋር ምን አለ ኮክ አለ ካርቦን አለ ሶ አልሙኒየም ሊኩዊድ አለ እዚህ ጋር ካርቦን ዳይኦክሳይድ ምን አለ ጋዝ አለ ማለት ነው። ስለዚህ ይሄን ይመስላል እንግዲህ ወደ አኖድ ላይ ያለው ካርቦን ነው ካቶድ ላይ ያለው አልሙኒየም ነው ኦቨርኦል ሪአክሽን ደግሞ ይሄን ይመስላል ማለት ነው። ኮስቲን ነምበር 5 አት ዊች ኤሌክትሮድ ዊል አልሙኒየም ቢ ፕሮዲዩስድ ዱሪንግ ዘ ፕሮሰስ። እንግዲህ በዚህ ፕሮሰስ የትኛው ኤሌክትሮድን ላይ ነው አልሙኒየም የሚሆነው? እንግዲህ ሁለት ኤሌክትሮድ አለ አኖድና ካቶድ ፖዚቲቭ እና ኔጌቲቭ ማለት ነው። ስለዚህ አልሙኒየም አካቶድ ላይ ነው ያለው እዚህ ጋር እንደምታዩት አልሙኒየም የት ላይ ነው ያለው ካቶዱ ላይ ነው ያለው። Question number 6 why aluminum is preferred to copper for high voltage wire. okay the line from koka dam to addis ababa ለምሳሌ ከቆቀ ግድብ እስከ አዲስ አበባ ያለው እንግዲህ voltage wire line በምንድነው በአልሙኒየም እንትን ያለ ነው። okay high voltage ለምንድነው aluminum is preferred የሆነው ከcopper የተሻለ ወይ ተመራጭ ያደረገው አልሙኒየምን ምንድነው ከኮፐር የበለጠ ነው? እንደምታስተውሉት እንግዲህ አልሙኒየም በጣም ላይት ነው አይደል? ፊዚካል ፕሮፐርቲው ላይ ታስተውሱ ከሆነ አልሙኒየም በጣም ላይት ነው because of what its light weight ማለት ነው። ክብደቱ በጣም ላይት ስለሆነ ኮፐርን ከመጠቀም ይልቅ የትኛው ፕሪፈር ነው ማለት ነው? አልሙኒየም ነው ማለት ነው። እንግዲህ ርቀቱን ስታዩት ከቆቃ ግድብ ወደ እስከ አዲስ አበባ የተዘረጋው ማለት ነው ላይኑ በማን ነው? በአልሙኒየም። ለዚህ ነው አልሙኒየም ፕሪፈር ያደረገው ከማን የበለጠ? ከኮፐር ማለት ነው። ስካኮፐር ማለት ነው። 5.1 ይሄን ይመስላል። ኤክሰርሳይዝ 5.2 ሙሉን አይደለም በሚቀጥለው ሌሰን ግማሽን ሰራዋለን ግን እስከ 6ኛ ያሉትን ጥያቄዎች አሁንም እዚህ ላይ እናያቸዋለን። ኮስቲን ነምበር 1 ለምሳሌ ጥያቄ 1 ክላሲፋይ ዘ ፎሎዊንግ ጋስ ናቹራሊ አቬለብል ኤንድ ማን ሜድ። ኦኬ ባይ ሂውማንስ እንግዲህ በተፈጥሮ የሚገኙ ወይንም ደግሞ በሰው ሰራሽ የሆኑትን ክላሲፋይ አድርጓቸው ነው የትኞቹ ናቸው የተሰጡት
ወተር አለ፣ ሰላይት አለ፣ ላንድ አለ፣ ሚኒራልስ አለ፣ ኮንክሪት አለ፣ ፕላስቲክ አለ፣ ቢልዲንግ አለ፣ ፊውል ፎሲል ፊውል አለ። ሶ እነዚህን ክላሲፋይ አድርጓቸው ምን በማድረግ ናቹራሊ አቬሌብል የሆኑ ወይንም ደግሞ ሂውማን ሜድ የሆኑ ብላችሁ ክላሲፋይ ያደርጉት ከፋፍሉት ነው። ሶ ሲምፕል በጣም ቀላል ነው። እንግዲህ ናቹራል የሆኑት አቬሌብል የሆኑት ኢትስ ናቹራል ማን ማን ነው ካለን ውሃ አለ፣ ሰላይት፣ የፀሐይ ብርሃን አለ፣ ላንድ አለ፣ ሚኒራል አለ፣ ፎሲል አለ፣ ፎሲል ፊውል እነዚህ ናቹራል አቬሌብል ናቸው። ማን ሜድ የምንላቸው ደግሞ ኢስ ኮንክሪት፣ ስታቱስ፣ ፕላስቲክ፣ ቢልዲንግ እነዚህ በሙሉ ምንድን ናቸው? ማን ሜድ ናቸው ማለት ነው። ሜድ ባይ ሁማንስ ማለት ሶ ሲምፕል። ኮስቲን ነምበር ቱ ካታጎራይዝ ዘ ፎሎዊንግ አስ ሪኒዌብል ኤንድ ነን ሪኒዌብል ሪሶርስ። የሚከተሉትን ሪኒዌብል ወይም ነን ሪኒዌብል ሪሶርስ ብላችሁ ካታጎራይ ታዳሽ ወይም የታዳሽ ብላችሁ አስቀምጧቸው ነው የተሰጡት። እነማን ናቸው? ሮክ አለ፣ ሜታል አለ፣ ኦርስ ሜታል ኦርስ፣ ሶይል አለ፣ ውድ አለ፣ ኤር አለ፣ ወተር አለ፣ ክሮፕስ አለ፣ ፎሲል ፊውልስ አለ፣ ባዮፊውልስ አለ። ሶ እነዚህን ሪኒዌብል እና ነን ሪኒዌብል ብላችሁ ክላሲፋይ አድርጓቸው ነው። እስኪ ክላሲፋይ እናደርጋቸው እነዚህ። ሶ ሪኒዌብል ሪሶርስ የምንላቸው ኤር አለ፣ ወተር አለ፣ ክሮፕ አለ፣ ባዮፊውል። ባዮፊውልን ለምሳሌ ባዮጋዝ ሊሆን ይችላል። እነዚህ የምናዘጋጃቸው ከሪኒዌብል ሪሶርስ ስለሆነ ስለዚህ ባዮፊውል የምንለው ምንድነው? ሪኒዌብል ማለት ነው። ግራ እንዳትጋቡ። ሌላ ውድ አለ፣ ኤር አለ። እነዚህ ምንድን ናቸው? ሪኒዌብል ናቸው፣ ታዳሽ ናቸው ማለት ነው። ወይም ሊተኩ የሚችሉ ናቸው ማለት ነው። ነን ሪኒዌብል ስንል ደግሞ ሮክ አለ፣ ኦኬ፣ የማይታደሱ ወይም የማይተኩ ማለት ነው። ሜታል ኦርስ አለ፣ ፎሲል ፊውልስ። እነዚህ ደግሞ ነን ሪኒዌብል ናቸው ማለት ነው። ሌትስ ካም ቱ ኮስቲን ነምበር 3 ዲስክራይብ ዘ ኦከራንስ ኤንድ ኤክስትራክሽን ኦፍ ዘ ፎሎዊንግ ሜታልስ። እንግዲህ የሚከተሉት ሜታሎች ኦከራንሳቸውን እንደገና ደግሞ እንዴት ኤክስትራክት እንደሚሆኑ ዲስክራይብ አድርጓቸው ነው። ስለዚህ የተሰጠን እነማን ናቸው የተሰጡን? አልሙኒየም አለ፣ አይረን አለ፣ ኮፐር አለ። ይህን በደንብ በበቂ ሁኔታ ዲስከስ አድርገናል። ስለዚህ የአልሙኒየም ኦከራንስ፣ የአልሙኒየም ኤክስትራክሽን፣ የአይረን ኦከራንስ፣ የአይረን ኤክስትራክሽን፣ የኮፐር ኦከራንስ እና የኮፐር ኤክስትራክሽን ወይም እንዴት ነው ኤክስትራክት የሚሆነው የሚለውን እናያለን ማለት ነው። ወደ መልስ ስንመጣ ለመጀመሪያ ኮፐር ነን። እስኪ ኦከራንሱ እንዴት ነው ኦከር የሚሆነው? ኮፐር ኮፐር ፒራይትስ አለ። ዚስ ኢዝ ዘ ኮፐር ፒራይት። በዚህ መልኩ ኦከር ይሆናል። ኩፕሪትስ ወይ ኩፕራይት አለ። ኩፕራይት የምንለው ኢዝ ኮፐር ዳይ ዳይ ኮፐር ኦክሳይድ ኢዝ ጋ ይሄ ኩፕራይት እንለዋለን። ማላቻይት የምንለዋለን ኢዝ ጋ ኮፐር ካርቦኔት ኮፐራይድ ኦክሳይድ ይሄ ማለት ነው። ይሄ ማላቻይት ኬሚካል ፎርሙላው። ሌላው ኮፐር ኢዝ ጋላንስ አለ ኢዝ ኮፐር ሰልፋይድ አለ እዚህ ጋር። ይሄ ምንድነው እንግዲህ ኦከራንሱ ነው። በዚህ መልኩ ነው ኮፐር የሚገኘው። ኤክስትራክት የምናደርገው ደግሞ እንዴት ነው ኮፐርን የሚለው በጣም ዳይሬክት በቃ ኮፒ ማድረግ ነው ከኖታችሁ ላይ። ምክንያቱም በደንብ ዲስከስ አድርገናል። ኤክስትራክሽን የሚካሄድ እንዴት ነው ኤክስትራክት የሚሆነው? ሮስቲንግ ኦፍ አት ሰልፋይድ ፓርሻሊ ኤንድ ሪዳክሽን ነው። ሰልፋይድን ሮስት በማድረግ እዚህ ጋር እንደምታዩት ኮፐር ኦክሳይድ አለ፣ ኮፐር ሰልፋይድ፣ እዚህ ጋር ኮፐር። ስለዚህ ምን ኤክስትራክት ይሆናል ማለት ነው። ኮፐር ኤንድ ሰልፈር ዳይኦክሳይድ ኢት ኢዝ ሰልፈር ሪዳክሽን ስፔሻሊ ዲዛይንድ ኢዝ ኮንቨርተር ማለት ነው። ኮፐር ኢዝ ፋይናሊ ፒሪፋይድ ይሆናል ዩዚንግ ዋት ኤሌክትሮሊሲስ። መጨረሻ ላይ ኮፐርን በኤሌክትሮሊሲስ መልክ ምን እናደርገዋለን? ፒሪፋይድ እናደርገዋለን ማለት ነው። ስለዚህ ሮስቲንግ ኦፍ ሰልፋይድ ነው ማለት ነው ኮፐርን ኤክስትራክት የምናደርግበት መንገድ። ሁለተኛው አልሙኒየም ነው። ኦከራንሱ እንግዲህ ቡክሳይት አለ። ለምሳሌ አልሙኒየም ኦክሳይድ ኤክስሞል ኦፍ ኤችቶ አንዱ መገኛው ኦከራንሱ ይሄ ነው። ክራውላይት አለ። ሶዲየም አልሙኒየም ፍሎሪን ማለት ነው። ስ ኮምፓውንድ ክራውላይት ነው የምንለው። ሌላኛው ኮሎናይት ነው። አልሙኒየም አለ፣ አልሙኒየም ሃይድሮ ኦክሳይድ። እዚህ ጋር ማን ማን ነው ይሄ ኮሎናይት የምንለው? እንግዲህ እዚህ ጋር እንደምታዩት የአልሙኒየም፣ የኦክሲጂን፣ የሃይድሮጂን፣ የሲሊከን እና እነዚህ የሲሊከን እነዚህ ሚክስቸር ነው ማለት ነው። ቲቲቷት ኮሎናይት ይሄ ነው ኬሚካል ፎርሙላው ማለት ነው። ኤክስትራክሽኑስ እንዴት ነው ኤክስትራክት የምናደርገው ካለን ኤሌክትሮሊሲስ ነው። ኤሌክትሮሊሲስ ኦፍ አት አልሙኒየም ኦክሳይድ፣ አልሙኒየም ኦክሳይድን ኤሌክትሮሊሲስ ወይም ኤሌክትሮላይት በማድረግ አልሙኒየምን ምን ማድረግ ይቻላል? ኤክስትራክት ማድረግ ይቻላል። የመጨረሻው አይረን ነው። አይረን እንግዲህ ኦከራንሱ የአይረን ሄማታይት ነው አንዱ። ዲቲስ ሄማታይት ኬሚካል ፎርሙላ እዚህ ጋር እንደምታዩት አይረን ኦክሳይድ፣ ማግኔታይድ ዲቲስ ማግኔታይድ፣ ሄማታይት ማግኔታይድ፣ ሁለቱም ሁሉም የራሳቸው ልዩ ናቸው እና በአብዛኛው ጊዜ የአይረን መገኛው ሄማታይት ነው። ሄማታይት እዚህ ጋር አለ፣ ማግኔታይት አለ እዚህ ጋር እንደምታዩት፣ ሲድራይት አለ፣ ኦኬ፣ አይረን ፒራይት አለ፣ ሊሞናይት አለ እዚህ ጋር እንደምታዩት። ኦኬ፣ ሊሞናይት ማለት አይረን ሰልፋይድ ስሪ ኤች ቱ ኦ ወይም ስሪ ሁለት ሶስት ሞል ኦፍ ውሃ። እነዚህ በሙሉ ኦከራንስ ነው። ስለዚህ አይረን ኦከር የሚያደርገው በዚህ ኮምፓውንድ ውስጥ ነው ማለት ነው። ዘ ቺፍ ወይም ዘ ሜን ሶርስ ኦፍ
or occurrence of iron in the latter in the form of biematite, magnetite, batidrite, gandemite, chemical formula of lunita metal, iron pyrite, okay, limonite, basimalco. Extract another gong day. Iron extracts another blast furnace tetterman, minimum in the miaspadigo material, which minundonu, asium oxide, coke in the miaspadic, mixture of. And madam discussed again that the reduction with the help of carbon monoxide, the carbon monoxide are gallunate, and coke in the blast furnace. No? The blast furnace is minimum in the chamber, raw material, extraction of iron, madam ban boot, madam discussed again that chemical reduction occurs with carbon monoxide involves what? Calcination. It's followed by then by many catalysts the reduction of carbon monoxide. Madam, no? So by the malco extract madam in the chamber, no? Yeah, you know, madam, no? Gede aluminium, ya copper na, ya iron, occurrence na extraction, occurrence undet occur in demion, dan ana compound undemi gain, det extract undemi nader, in deep notachun anuput, jare bedem, salada, discuss salada regnomalen. Question number 4, which of 3 metals, aluminium, iron and copper, is produced by the electrochemical reduction? By electrochemical reduction, can use aluminium, iron and copper, yet in your know, okay, it's produced by electrochemical reduction, MK, no aluminium. Aluminium is produced from its source by what? Electrochemical reduction. So that's the man number such, aluminium no matter. Question number 5, explain how aluminium, iron, copper behave in dry air. Moisture and acidic solution. Gidi, date no active matter go. He aluminium, iron and copper, and date no active matter good. But air, Saga, when the moisture, when the more acidic solution is, and date behavior other girl. Even time important, you know, question. Menanet barriers are yellow, behavior other girl. Aluminium, iron, copper, bamunus, the air, the moist. Moisture, mala, so that's say got macho when the acidic solution like. There's no behavior me other good man at barriers. I yellow milon ski soon in a yandan dacho. What am I saying? Mata, Greek Kyron Benjamin, when iron is exposed to moist air, the moist air exposed is your. There, that's a game, mala, no iron. Reddish brown coating ifatral. You're the layer ifatral, mala, no, of hydrated iron allo. Yellow, mala, no. Hydrated iron oxide. It's deposited on surface. Surface will deposit on again. Minion hydrated iron oxide. This is iron oxide. Mincia gatton, moist gatton. This reddish brown, a reddish brown, created a fataroma that no, deposit on its surface like. It's called what? Rust. Mini fataral madden of the gatton. The gut. Iron metal does not burn in dry air. But air like minionets behave no matter go. Menet barriers are yet sender. In dry air, menadag burn. Even what? On strong heating. A strong heat banana goes, menayon mother no? Burn ion, mother no. Green, you must have the iron sender. Aluminium is sender. Aluminium reacts with atmospheric oxygen reacts again, creates what? Protective aluminium oxide is produced. But I'm protective on the matter. It's getting mixed no? Shade is produced and prevents corrosion. This is going to be quite no? So aluminium is not attacked by what? Dry air. So that dry air, minion matter, no? When but what minion? Moisture is again you, but all minion attack on them. Then, katabala is going on shade is produced. Okay, atmospheric oxygen reacts here. It's create what? Protective on aluminium oxide shade. ድረት በቀላሉ ለብረት ምን ለዝገት አይጋለጥም ማለት ነው ኦኬ ፕሮቴክት ያደርጋል ሶ ይሄን ይመስላል እንግዲህ ስለዚህ በቀላሉ ባይር ምን አይሆንም አታክ አይሆንም አይረን ግን ይሆናል እንዳያችሁት ማለት ነው ስለዚህ ዝገት ይፈጥራል ዝገት ከፈጠረ ደግሞ በድራይ ኤር ላይ ምን አይሆንም በርና አይሆንም ማለት ነው ኢቭን በጣም ስትሮንግ የሆነ ሂት እንኳን ብንጠቀም ሌላኛው ኮፐር ነው ዌን ኮፐር ሳቱ ወይም ደግሞ ኮፐር ቤዝል ምን ነው ኢት ኤክስፖዝድ ቱ ሞይስ ለሞይስ ኤር ኤክስፖዝድ ሲሆን for long ለረጅም ጊዜ it's oxidized yona okay to copper to oxide matter and the reddish brown ifetral malat no ziga metal turns what black as the copper is oxidized okay with the black ይቀየራል ማለት ነው to copper to iron so hence copper is changed to copper oxide ይቀየራል ማለት ነው ስለዚህ in general all copper iron aluminium አሁን ከአሲድ ጋር ያላቸው ሪስፖንስ ማለት ነው እንግዲህ ከኤር ጋር ያላቸው ሪስፖንስ በዚህ መልኩ ካየ ነው ከአሲድ ጋር ያላቸው ደግሞ እንዴት ነው ቢሄቭ የሚያደርጉት ምን አይነት ባህሪ ያሳያሉ ካልን ኦል ኮፐር አይረንም አልሙኒየም ሪአክት ሲያደርጉ ከምን ከአሲድ ጋር ምን ይፈጥራሉ ሳልትና ሃይድሮጂን
ጋድ ይፈጥራሉ ማለት ነው። ዲስ ኢን ሾርት ዲ አንሰር እንግዲህ መልሳችን ይህን ይመስላል ማለት ነው። እንግዲህ ለዛሬ የምናየው ኤክሰርሳይዝ 5.2 እንግዲህ በሚቀጥለው እንቀጥላለን። እስከ 9 ነው ጥያቄ ያለው። ሶ ኮስቲን ነምበር 6 ስናይ ዋይ ኢስ ላይምስቶን ዩዝድ ኢን ስቲል? ለምንድን ነው ላይምስቶንን የምንጠቀመው ስቲል? ኤክስትራክት ማለት እንግዲህ ባለፈው በደንብ ዲስከስ አድርገናል። የመጀመሪያው ዓላማ ኢምፒዩሪቲን ሪሙቭ ለማድረግ ነው፣ በቃ ሌላ ምንም አይደለም። ስለዚህ መልሳችን ምንድን ነው? ላይም ሪሙቭ ኢምፒዩሪቲስ ኦር ኢን ኦርደር ቱ አት ሪሙቭ ኢምፒዩሪቲስ። ኢምፒዩሪቲስ ስንል ምንም ሊሆን ይችላሉ፣ ሲሊካ ሊሆን ይችላል፣ ፎስፈረስ ሊሆን ይችላል፣ ሰልፈር ሊሆን ይችላል። ፍሮም አት ስቲል ቢንግ አት ማንፋክቸርድ ማለት ነው። ስለዚህ ኢምፒዩሪቲን ምን ለማድረግ ነው? ሪሙቭ ለማድረግ ነው ማለት ነው። ሶ ዘ ላይም ፊውዝስ ዊዝ ዘ ኢምፒዩሪቲስ ቱ ፎርም ስላግ ይፈጥራል። እንግዲህ ስላግ ይሄ ስላግ ደግሞ ምንድን ነው? ዊች ሰፓሬት ፍሮም ዋት ስቲል ኤንድ ሪሙቭ ኦኬ ሪሙቭ ዚስ ፕሮሰስ ኢምፕሩቭ ዘ ኳሊቲ ኦፍ ዋት ስቲል። ስለዚህ በስላግ ፎርም ኢምፒሪቲው ምን ይሆናል? ሪሙቭ ይሆናል። ኢምፒሪቲው ሪሙቭ ሆነ ማለት ኳሊቲ ኦፍ ስቲሉ ምን ሆነ ማለት ነው? ጨመረ ማለት ነው። ማለት እንግዲህ ኤክሰርሳይዝ 5.1 ኤንድ 5.2 ደግሞ እስከ 6ኛ ያለው ጥያቄ ይህን ይመስላል። በሚቀጥለው ሌሰን ላይ ሌሰን 11 ላይ እንቀጥላለን ማለት ነው። ለዛሬው በዚህ እናበቃለን። መልካም ጊዜ። ለሳይነው ላስተማረን ሰው ግን ከኖ ጀለማ